ወገኖች፣ ጓደኞቼ፣ ቤተሰቦቼ እንዴት ናችሁልኝ? እንኳን ለገና በዓል በሰላም አደረሳችሁ። ዛሬ ደግሞ ይዤላችሁ የቀረብኩት እንግዲህ ያው የገና በዓል ስለሆነ በቤታችን ሞቅ ደሞቅ አድርገን እናከብረዋለን። ዳቦ ይጋገራል፣ ቆሎ ይቆላል፣ ቡና ይፈላል። በእኛ ሀገር እንግዲህ ሞቅ ደመቅ ያለ በዓል ነው የሚከበረው። እኔ ደግሞ እንግዲህ ዛሬ ይዤላችሁ የቀረብኩት እንደ አማራጭ ነው። ብዙ ነገር ስለምንሰራ ከምንሰራቸው ነገሮች ውስጥ አንዷ እንድትሆን ያዘጋጀውላችሁ የምግብ አዘገጃጀት ነች። ኬክ ነው የምንሰራው ዛሬ። በጣም ቀላል ነች፣ በጣም ቀላል ነች። እንቁላል፣ ቅቤና ዱቄት ካላችሁ በጣም በቀላሉ ልትሰሩ ትችላላችሁ ማለት ነው። እና ደግሞ ኦቨን የሌላችሁ ደግሞ ኦቨን ላችሁ ክዳን ባለው ፓን መስራት ይቻላል ማለት ነው። ስለዚህ አሁን ወደ አሰራሩ። ቅቤ ያስፈልገናል 175 ግራም እጽፍላችኋለሁ ሪሴፕቱን ከስር። አራት እንቁላል ያስፈልገናል። ከዛ ደግሞ 400 ግራም ዱቄት፣ 400 ስኳር፣ እንግዲህ 250 ግራም ስኳር ያስፈልገናል ማለት ነው። ከቅቤው ጋር መጀመሪያ የምናዋህደው እሱ ነው። እኔ ግን ስኳር አሁን አልጠቀምም፣ ምክንያቱም የገዛሁት ዱቄት ላይ ስኳርና ዱቄቱ የተዋሃደ ዱቄት ስለሆነ አሁን ስኳር አልጠቀምም። እናንተ ግን 250 ግራም ስኳር ከመጀመሪያ ከቅቤው ጋር ይዋሃድልናል ማለት ነው። እኔ ግን አሁን ስኳሩም እና ዱቄቱ አንድ ላይ ስለሆነ ዱቄቱና ቅቤን አንድ ላይ አዋህዳለሁ ማለት ነው። ያው የመጀመሪያ ስራችን እንግዲህ መጀመሪያ ኦቭን እንለኩሳለን። ኦቭን እንግዲህ ስራችን መከለያ አድርጌ 180 ያደርገዋል ማለት ነው። 80 ላይ አድርጌ አሞቀዋለሁ ማለት ነው። መጀመሪያ መሞቅ አለበት። ቅቤው ደግሞ ትንሽ ቀለጥ ያለ መሆን አለበት፣ ምክንያቱም ደረቅ ቅቤ ከሆነ በኋላ ላይ ሊያስቸግረን ይችላል ማለት ነው። አሁን እንደዚህ እያደረግን እንደዚህ አይነት እቃ ከሌለን ደግሞ በኪችን ፔፐር በሱም ማድረግ እንችላለን። ይህ የሚጠቅመው ምንድን ነው? ኬኩ እንዳይዝብን ማለት ነው። በኋላ ላይ ስናወጣው ሰላ ብሎ በራሱ ጊዜ እንዲወጣ ያደርጋል ማለት ነው። ያችሁ በደንብ መቀባት አለብን። አሁን ይሄ ነው ይህም በደንብ ቀብተናል። እዛ ማለት ሳይታችሁ ከሆነ ከዱቄቱም እንዲሁ ማለት ነው። ከዛ በኋላ ላይ ስናወጣው በጣም አሪፍ የሆነ ኬክ ይወጣልናል ማለት ነው። በመጀመሪያ ደግሞ ቅቤን እንዲከፍለዋለሁ ማለት ነው። ምክንያቱም እንዲህ ክፍል ክፍል ሳደርገው ቶሎ ይዋሃድልናል ማለት ነው ከዱቄታችን ጋር። ፈሳሽ ነገር ስለሌለው ትንሽ ደረቅ ይላል። እንቁላሎችን ስንጨምርበት ግን ልክ ይሆናል ማለት ነው። በእጃችንም እንችላለን፣ ባይ ዘ ወይ የግድ እንደዚህ አይነት ማሽን ሊኖረን አይገባም። በእጃችንም እንችላለን፣ ግን ያው ካለን እንጠቀማለን። እንቁላሉን ደግሞ አንድ በአንድ ነው የምንጨምረው። እንደምታዩት አንድ በአንድ ትንሽ እንቆይን። አንዱን ሰብር አስገብተን ትንሽ ቆይተን እንደገና አንዱን ነው የምንጨምረው እንጂ ሁሉም በአንድ ላይ አንጨምረውም ማለት ነው። እሱ ታውቆ የጥሩ አይደል ነው። አሁን ደስ ሲሆንብን አንዴ እናቆመውና
ትንሽ እናዋህደዋለን ማለት ነው። ከማይ ይዋለም ደም ከዛ እንደፍታ ትንሽ ኃይሏን ጨምር እናረጋባታለን። ትንሽ ቶሎ እንዲደርስልን ማለት ነው። ማር መምሰል አለበት። አንድ ላይ ተደብላልቆ ሁሉ ማር ሲመስልን ያኔ ነው በቃ ጥሩ ኬክ ሆኖ ይወጣልን የሚችለው ማለት ነው። ጥሩ አድርጌ ቀድም የቀባሁት ቀይ ላይ ሽንጋግር ምንም እንደምንጠቀጥቆ እጃችን ባይሆንም በዚህ በስፓትላችን በማንኪያ ምንም አርግን ይህ ቦታው እንዲደርስ ለማድረግ ይችላል ማድረግ አለብ ማለት ነው። ትንሽ ሲል ዲዛይኑ እንዲያምር ማለት ነው። ሊጥበይ እንዳትሉኝ እንጂ ልቀምስ ነው። በጣም ነው የሚጣፍጠው። እንዲሁ መብላት ይችላሉ ራሱ ያደርጎ ጨርሰው ስራችን የሚሆነው ያከፋፈነው ሊጥ ኦቨናችን ውስጥ መጨመር ነው ማለት ነው። በደንብ ነው ቆልናል። በጣም ግሏል ኦቨኒ። ይቆያለን ማለት ነው። እንግዲህ እንደምታዩት 180 ዲግሪ ላይ አድርጌዋለሁ። ከታችና ከላይ ነው የሚሆነው። ገረው እስከ 30 ደቂቃ ይደርስልናል። በ30 ደቂቃ ውስጥ ይደርስልናል። ግን ቢያንስ እስከ 20 ደቂቃ እና 25 ደቂቃ መክፈት አይጠበቅብንም። ምክንያቱም ከከፈትን ወደ ላይ ወጥቶ የነበረው ብድግ ብሎ የነበረው ይዘጥብናል ማለት ነው። ስለዚህ እንዳትከፍቱ ከሆነ የግድ ከግማሽ አንድ 30 ደቂቃ ሆኖታል። ቴስት እናደርጋለን እንደዚህ አድርገን ማለት ነው። አሁን እናየውና ደረቅ ከሆነ እንጨቱ ደረቅ ከሆነልን በቃ ደርሶልናል ማለት ነው። ያውና ደረቅ ነው እንጨቱ። ስለዚህ አሁን በቃ ስለደረሰ አሁን አወጣዋለሁ ማለት ነው። ኬክ እንግዲህ ተመልካቾች እንደምታዩት በጣም የሚያምር ኬክ ነው የጋገርነው። ይሄን እንግዲህ ለቡና ቁርስ ብናቀርብ በጣም እርግጠኛ ነኝ ዘመድ አዝማድ ሁሉ በጣም እንደሚወደው አልጠራጠርም። ጉዞ ጀምር ያለው በቃ መቼ ሳልል መቼ ይዣት መጣለሁ ሂጄ በደንብ አዝናንቼ